ሰላም እንደምን አላችሁ? ዛሬ ከላቴክስ ጋር ኮምፔር ኤንድ ኮንትራስት ስናደርገው ከሰነበት ነው። ከተከታታይ ሶስት ክፍሎች በተጨማሪ ስለ ማይክሮሶፍት ወርድ አንዳንድ ነገሮች እንደ መግቢያ ነግራችኋለሁ። መጀመሪያ ማይክሮሶፍት ወርዱን እንከፍታለን። ከከፈትን በኋላ ቴምፕሌት እንመርጣለን። ምንድን ነው ቴምፕሌት ያለን? የሪሰንት የሚለው እኔ ስጠቀምበት የነበረውስ እየተጠቀምኩበት የነበረውን ሪሰንት የሆኑ ፋይሎች ነው የሚነግረኝ። እዚህ ጋ ቴምፕሌት እንመርጣለን። ብላክ ዶክመንት፣ ታይምለስ ዶክመንት፣ ሪሲዩም። ይሄ ማለት ለሲቪ ለመጻፍ የምንጠቀምበት፣ አጃንሲ ሌተር፣ አጃንሲ ሪፖርት ቴምፕሌቶች ናቸው። እነዚህ ቴምፕሌቶች ወርድ 2013 2010 ታይምለስ ሌተር ሎጎ፣ እነዚህ ወይም ደግሞ ሌላ ኦንላይን ከሆን እዚህ ጋር ክሊክ አድርገን ሰርች ማድረግ እንችላለን። ለጊዜው አሁን ብላክ ዶክመንት ስለምፈልግ እኔ ብላክ ዶክመንት ክሊክ አደረግኩት። ክሊክ ሳደርገው መጀመሪያ ብላክ ዶክመንቱን ይሰጠኛል። ምን የሆነ ፎንት ታይፕ ካሊብሪ ቦዲ የሆነ ፎንት ሳይዝ 11 የሆነ እና በሌፍት ኮርነር የሆነ አላይ ሌፍት የሆነ ይሰጠኛል ማለት ነው። ስለዚህ እዚህ ከመግባታችን በፊት ምንድን ያስፈልገናል፣ ወርዱን ምን ማወቅ አለብን የሚለውን እናያለን ማለት ነው። ዶክመንት ወርዱን ስንከፍት ፕሮቴክት ዶክመንት፣ ኢንስፔክት ዶክመንት፣ ማኔጅ ዶክመንት እና እነዚህ ኢንፎ፣ ኒው፣ ኦፕን፣ ሴቭ፣ ሴቫስ፣ ፕሪንት፣ ሼር፣ ኤክስፖርት ኤክስፖርት ወደ ፒዲኤፍ መቀየር፣ ክሎዝ፣ አካውንት ኦፕሽን የሚሉ እነዚህ አላቸው። ስለዚህ ኦተር የሚሆነው ኮምፒውተሩ ዩዘር ነው። ዩዘር ለምሳሌ ፕሮፐርቲ ሳይዝ ይላል። ኖት ሴቭ ዴት ሴቭ ስላልሆነ ሳይዙን አይነግረንም እዚህ ጋር ያለው ማለት ነው። ስለዚህ ስንት ፔጅ ያለው ዶክመንታችን፣ ወርድ ምን ያክል ወርድ ጽፈንበታል፣ ቶታል ኤዲቲንግ ታይም ምን ያክል ፈጅቷል፣ ታይትሉ ምንድን ነው። እዚህ ጋር ታይትል አድ ይለኛል። ታይትል ለምሳሌ እዚህ ጋር ታይትል ከሰጠው ታይትል ታግ ይለኛል። ኮመንትስ አድ ኮመንት፣ ኮመንት ካስፈለገ ሪሌትድ ሌትስት ሞዲፋይ መቼ ሞዲፋይ ተደረገ፣ ከዛ ፒፕል ኦተሩ ማን ነው የሚለውን ያሳዩናል ማለት ነው። እዚህ ጋር ለምሳሌ ኦተሩ እኔ ኮምፒውተር ዩዘሩ እኔ ስለሆንኩኝ ሃይማኖት ታከለ ይላል ማለት ነው። ከዛ በተጨማሪ እዚህ ጋር ዶክመንቱን ስንሰራ ዶክመንት ሰርተን ጨረስ እንበልና ፔጁ እየተንሸራተተ ያስቸግረናል፣ ፊገር እየተንሸራተተ ያስቸግረናል። ስለዚህ ምን ማድረግ አለብን ማለት ነው። እዚህ ጋር ማርካስ ፋይናል የሚል ክሊክ እናደርጋለን ማለት ነው። ከዛ ደግሞ የሰራነውን ዶክመንት በፓስዋርድ ማሰር ብንፈልግ በፓስዋርድ የሚስጥር ቁጥር ማለት ነው። በሚስጥር ቁጥር ማሰር ብንፈልግ ኢንክሪፕት ዘ ኮንተንትስ ኦፍ ዚስ ፋይል ፓስዋርድ እንድናስገባ ይጠይቀናል። ለምሳሌ እኔ የማስገባው ቁጥር 4 ዲጂት ቢሆን ኦኬ እለዋለሁ። 4 ዲጂት አሁን እንዳስገባው ኮንፊርም እንዲያደርግለት ይጠይቀኛል። ስለዚህ ዶክመንቴ ፕሮቴክትድ ሆነ ማለት ነው። ፕሮቴክትድ ሆነ። ፓስዋርድ ኢዝ ሪኳየርድ ቱ ኦፕን ዚስ ዶክመንት። ፓስዋርድ ከሌለ ሌላ ሰው ማየት አይችልም ማለት ነው። ሌላኛው ኢንስፔክት ዶክመንት ነው። ቼክ ፎር ኢሹስ ኢንስፔክት ዶክመንት ቼክስ ዘ ዶክመንት ፎር ሂድን ፕሮፐርቲስ። ሂድን ፕሮፐርቲ ምንድን ነው? ፐርሰናል ኢንፎርሜሽን ይዟል አልያዘም የሚለውን ቼክ። አክሰሰቢሊቲ ኢዝ ዶክመንት ፎር ኤ ኮንተንት ዛት ፒፕል ዊዝ ዲስኤቢሊቲ ሜይ ፋይንድ ዲፊካልቲ ቱ ሪድ ኦር ኖት የሚለውን አክሰሰቢሊቲ እናያለን። ሌላው ቼክ ኮምፓቲቢሊቲ ከየትኛው ዊንዶ ጋር ነው ኮምፓቲብል የሚሆነው፣ ከየትኛው ማይክሮሶፍት ወርድ ጋር ነው ኮምፓቲብል የሚለውን እዚህ ጋር እናያለን ማለት ነው። ኮምፓቲቢሊቲ ቼክ ስናደርግ የሚመጣለን እዚህ ጋር አለ ሳማሪ ቨርሽን። እዚህ አሁን እኔ ከ2010 2007 2003 ድረስ ኮምፓቲብል ነው ማለት ነው። ከነዚህ ውጭ ለሆነ ኮምፓቲብል አይሆንም ማለት ነው። ቼክ ፎር ኮምፓቲቢሊቲ የሚለውን ክሊክ እናደርጋለን ማለት ነው። ከዛ በተጨማሪ እዚህ ጋር ስንመጣ ማኔጅ ዶክመንት፣ ማኔጅ ለማድረግ ሴቭ ሳናደርገው የወጣን ዶክመንት ካለ ሪከቨር ለማድረግ እንጠቀምበታለን። ወይም ደግሞ ዲሌት ኦል አንሴቭድ ዶክመንት፣ አንሴቭድ የሆነ ዶክመንት ደግሞ ለማጥፋት ቢዚ ወርዳችንን ቢዚ እያደረገ ከተቸገረ ለማጥፋት እንጠቀምበታለን ማለት ነው። ይሄ ኢንፎ ፓርቱ ላይ የምናገኘው ነው። ኒው የሚለው ደግሞ ኒው ዶክመንት እየሰራን ከነበረ ኒው ዶክመንት ሪከርድ እንድናደርግ ወይም ደግሞ ኒው ዶክመንት እንድንሰራ የሚጋብዘን ማለት ነው። ኒው ማለት ስለዚህ እዚህ ጋር ቅድም መጀመሪያ ገና ስገባ ያሳየኋቸው ቴምፕሌት አለ፣ አኑዋል ሪፖርት አለ፣ እዚህ ጋር እንደምትመለከቱት ስቱደንት ሪፖርት አለ። ስቱደንት ሪፖርቱ ምን አይነት ነው?
እያንዳንዱ አኑዋል ሪፖርት 2010 እዚህ ጋር ኒው ለእንትን ያስመርጠናል ማለት ነው። ስለዚህ ብላክ ዶክመንት እኔ የምንፈልግ አሁን አኑዋል ሪፖርት ከሆነ በቀላሉ ሪፖርት ለማድረግ ወይም ደግሞ እዚህ ጋር ስቱደንት ሪፖርት ከሆነ ስቱደንት ሪፖርት የሚለውን ክሊክ አድርጋለሁ ማለት ነው። ስለዚህ ስቱደንት ሪፖርት የሚል ፎርማት ይሰጠኛል ማለት ነው። እዚህ ጋር ምንድን ነው ፎርማቱ? እዚህ ጋር ስቱደንት ሪፖርት አለ፣ ሪፖርት ታይትል አለ። እዚህ ሪፖርት ታይትሉ ለምሳሌ documentation by Microsoft Office Microsoft Word ቢሆን እኔ የጀመርኩ ሲስተም ሰብታይትሉ ሰብታይትሉን ሪፖርት ሰብታይትል introduction ቢሆን ዜን ኦተር አለ ኮርስ እዚህ ጋር Microsoft Office Microsoft Office date የዛሬውን date አስገባለሁ ማለት ነው። ለምሳሌ የዛሬው date እዚህ ጋር ነው today date አስገባው። ስለዚህ ምን አቀለለልኝ ማለት ነው? እዚህ ጋር ስም ኔም ይላል። እዚህ ኔም ነው ስም ወልት ይሰጠኛል። ከዛ በኋላ get started right away make it አሁን የሚሰጠኝን ለምንድን ነው ስቱደንት የሚለውን ነው እንትን የመረጥኩኝ። ስለዚህ ይህን ሳምፕል ተጠቅሜ የራሴን የስቱደንት ሪፖርት አቀርባለሁ ማለት ነው። ቀጣዩ ኦፕን ነው። ከዚህ ውስጥ አዲስ ክፈትላችሁ ኒው የት ቦታ የት ሴቭ ያደርጋችሁት ልክፈትላችሁ ነው። ይሄ ደግሞ ኒው ከሆነ አዲስ ነው የሚያስመርጠን። ኦፕን ክሊክ ስናደርግ ሪሰንት የሆኑትን ኦን ድራይቭ ኮምፒውተራችሁ ላይ ያለ ወይም ደግሞ ሪሰንት የሆኑትን በቀላሉ ማግኘት የምንችላቸውን እዚህ ጋር የሰራናቸውን ክሊክ አድርገን ማግኘት እንችላለን ማለት ነው። ሌላው ሴቭ ነው። ሴቭ ስለው የት ሴቭ ላድርግልህ ነው የሚለኝ። ሴቫስ ስለውን በተመሳሳይ ዜን ፕሪንት ዶክመንት ጽፈን ጨርሰን ፕሪንት ማድረግ ከፈለግን እዚህ ጋር ይህ ለምሳሌ ጽፈን የጨረስነው ፕሪንት ቢሆን ከዛ እዚህ ጋር ፕሪንተርን የትኛው ፕሪንተር ነው ፕሪንት የሚለው ለምሳሌ ብራዘር መረጥኩ እኔ ፕሪንተር አለኝ እዚህ ከዛ ፕሪንት ኦል ፔጅ ከረንት ፔጅ ነው ኦል ፔጅ ነው። አሁን እዚህ ጋር እንትን አለን መረጃ አለው ይህን መረጃ ፕሪንት ማድረግ እንድንችል ማለት ነው። ሌላው ፕሪንት ዋን ሳይድ ቱ ሳይድ የሚለው ማኑዋሊ ፕሪንት ኦን ቦት ሳይድስ የሚላለን እዚህ ጋ የትኛውን አይነት ሳምፕል ነው አንድ ሁለት ሶስት ነው የምንፈልግ አንዳንድ ወይም ሁለት ሁለት ነው የምንፈልግ ይሄ ደግሞ ለመልቲፕል ፔጅ ሲሆን ነው። ኦሪንቴሽን ይሄ ደግሞ የሆሪዞንታል እና ቨርቲካል ሲሆን ፖርትሬት ኦሪንቴሽን እና ላንድስኬፕ ኦሪንቴሽን የምንመርጥበት ማለት ነው። ካስተም ፔጅ ሳይዝ አሁን እዚህ ጋር የፔፐር ሳይዛችን ኤ3 ነው ኤ4 ነው ሌጋል ነው ሌተር ነው የሚለውን የምናይበት ማለት ነው። ካስተም ማሪጅን ማሪጅኑን ማጥበብ እንትን ማለት አሁን እዚህ ጋር ኖርማል አለ ያ ማለት አንድ ኢንች በአንድ ኢንች የሆነ ቦዝ አንድ ኢንች በአንድ ኢንች የሆነ ማለት ነው። ካጠበብ ነው በዚህ ሁሉ ከዛ በኋላ በአንድ ፔጅ ምን ያክል ፕሪንት ላውጣላችን የሚል 2 4 6 8 16 ወይም ደግሞ ከዛ በላይ ከፈለግን እዚህ ጋር ስኬል እንሰጠዋለን ማለት ነው። እንደዚህ እንደምትመለከቷቸው ይህም ፕሪንት ለማድረግ ነው። ይህ ደግሞ ሸር የት ጋር ሸር ላድርገው? ለፐርሰናል ኢሜይል፣ ፐርሰናል ኦንላይን፣ ፖስት ቱ ብሎግ ኦር ሴቭ ቱ ክላውድ፣ ክላውድ ላይ ሴቭ ላድርግልህ ወይ እያለኝ ነው። ስለዚህ የትኛውን እንመርጥ? ምርጫው የራሳችን ነው። ከዚህ ጋር ሌላው ኤክስፖርት ነው። ኤክስፖርት ስናደርገው ፒዲኤፍ እናድርገው ነው። ቻንጅ ፋይል ታይፕ ይለናል። ፒዲኤፍ ወደ ፒዲኤፍ ለመቀየር ወይም ደግሞ ኤክስፒኤስ ፋይል ለመቀየር ማለት ነው። መጨረሻው ክሎዝ ነው። ክሎዝ ካደረኩት ክሎዝ ያደርጋል። ዜን አካውንት አለኝ። አካውንት የትኛው አካውንት ነው የተመዘገብኩት? ለምሳሌ እኔ እዚህ ጋር ቻንጅ ፎቶ አካውንቱ ላይ አሁን ቻንጅ ፎቶ ብል ፎቶ እንዲቀይር ይጋብዘኛል ማለት ነው። ይህ የሚሆነው ምንድን ነው? ኦንላይን ከሆናችሁ በቀላሉ እዚህ ጋር ቻንጅ ፎቶ ይለኛል ማለት ነው። ያው ፎቶውን ቻንጅ ማድረግ እንደካለ ማለት ነው። ሲቀጥል ከዛ በአድሚ ይላል፣ ሳይን አውት ይላል፣ ስዊች አካውንት ይላል። ሌላው ኦፕሽን ነው። ኦፕሽን ይህ ነው ትልቁ ስራ። ወርድ ላይ አንድ ወርድ ላይ ስንቸገር ሊያስተካክልልን የሚችል አሁን ዩዘርኔሙ እዚህ ጋር ነው። እዚህ ጋር ዩዘርኔም አለን ዩዘርኔም አለን ዜን ዲስፕላይ የትኛው ነው ዲስፕላይ ማድረግላቸው? ለምሳሌ አሁን እዚጋ ፓራግራፍ ማርክስ እዚጋ ክሊክ ባድርግ በየ ፓራግራፎች ማርክ ትመጣለች። ተጠፋዋለሁ ማለት ነው። እንዲህ እያደረግን ኦፕሽን
roofing, save as, language, yet in your language, the tagan, advanced, customize, add in, yet in your add maragallipi. Tamanyona, in your computer action virus letter, can imagine, add calendar, add in naragallip, trust center, tamanyon, yet in your jammer lachu, you got trust center, gelten, and me jammer math no kazi. Enable disable computer action as a grab is with the word not nothing but master cackle and enter salam alert. Lay long as you got through insert insert. Is the government in Noel cover page alien, blank page alien, page break alien, table lemas rat, figure lemas get part, shape lemas get part, chart lemasal, net a gambetal, lem sorry, is the gum interview. Table mask about Felic table, Bacalal mask about Chilalomant, Bacalal mask about Chilal. Then, as the table lay, table name as Felical, caption, insert caption, table one linear, okay. So, let's see, table, Bellaic and Metal Mat. Figure corner de Muziga, insert picture, as a picture would have lebet was tenena, picture would have lebet was tenena, insert. Ziga. Right click, insert caption button, table 2, table are the minimum value of figure no, figure 2. Figure. Then, on insert the hidden shape. It's new shape, let's get by that you learn. So, let's see, shape play, in shape, click cargo, metoziga, in shape, ask a bomb. So, let's see, caption is at all, insert caption, the figure seems to become a figure. Caption on your item. ሌላው ቀጣዩ insert online diagram online picture ካለ online ከonline ላይ የሚመጣ picture ነው ይሄ bing image search አሁን እዚህ ጋር ከዚህ search ባደርግ ለምሳሌ power system search maragon. So as the power system in insert. Try again. Okay. My regular corner in escape call. Click insert. So as the corner lay lay in picture escape port. In picture escape port. Online picture man. See, can you shape no? Can you ask about no? Chart alazi. If you chart alaska bali lenyan. So, lazy type of chart ala. Column ala, pie ala, ziga, nazi, area ala, bar ala, lem sari, and click waragoni. And click warago. Okay. So, lazy, and bar, mask a bat charcoal. Basino file. Excel file no, as a file maserat. Click warago. ስለዚህ ቀጣዩ እዚህ ጋር እናየው ቀጣዩ እናየው ስቶር አለን ኮመንት አለን ኮመንት ማድረግ ከፈለግን ልክ ኮመንት እዚህ ጋር በኦተር ውስጥ ይመጣል ፑት አት ዘ ሴንተር ፑት አት ዘ ሴንተር ክሊክ እዚህ ሴንተር ላይ አስቀምጠው ያልኩት ነው የቱን ፊገሩ ፊገር ሴንተር ላይ መቀመጥ አለበት ሌላው እዚህ ጋር ኢንሰርት ውስጥ ያለን ሂደር ኤንድ ፉተር አለ ለፔጃችን ሂደር ኤንድ ፉተር ከፈለግ ለምሳሌ ሂደር ነው ክሊክ አደረኩት ስለዚህ ሂደር አለኝ ዘን ቀጣዩ ምንድነው ፉተር ፉተር ኤንድ ባደርግ ፉተር ይቀመጥልኛል በዚህ መንገድ ዘን አሁን ኢንሰርት ላይ ያለ ነው ከዛ ፔጅ ነምበር ኢንሰርት እናደርጋለን ፔጅ ነምበር አዘ ቦታን ባደርግኝ የሆነ ቁጥር Let so stay alone. Insert Ust Minimale, Miloma Jamaria, and Roach must mask and metal document in Saras and Felic. Cover page, blank page, page break, getting on page no break, mother go. Table, picture, online picture, shop, smart art, Nazion, smart art me proud, Nazimach, Luffalo Mitch. I'm sorry, in Bernard, given Bernard, came Bernard, him Bernard. እንደዚህ እናደርግ ይሄን እናደርግ እነዚህ በቀላሉ
smart art insert ማድረግ እንችላለን ማለት ነው። ሌላው ስቶር አለ። ከስቶር አፕሊኬሽን እንፈልግ ከሆነ ከኦፊስ አይደል ስቶር ምንድነው ያለ? መጨመር ካለብን ከዚ አድ እናደርጋለን ማለት ነው። ዊኪፒዲያ እንጨምራለን እዚህ ጋር አድ እናደርጋለን። አይ አግሪ ዘን ኮንቲኒው። አሁንም ስቶር ሌላ ከቀጠልን ዊኪፒዲያ እንጨምራለሁ። ሌሎችንም እንደዚህ ኮምፓቲቢሊቲ ቼክ ፎር ሴንትራላይዝድ ዲፕሎይ ኮንቲኒው በተመሳሳይ አሁን እንደዚህ ያደረግን አድ በካውንተር ላይ አድ ማድረግ እንችላለን ማለት ነው። ይሄን ኮንቲኒው ብለው አድ ያደርግልኛል። ትራይ ቱ ፒክ ፎር ፍሪ ግዛ ይለኛል። ግን ልጅ ለማልፈልገው ማየት ነው ማለት ይሄን ከስቶር ማለት ነው። ከስቶር ሌላው ዊኪፒዲያን ጨምሮ ዊኪፒዲያ ላይ ምንድነው ያለው? ትረስት አይደንቲስ ዊኪፒዲያ ላይ ከፈለኩኝ እዚህ ጋር እየጻፈው ያለ የሆነ ዶክመንት እየጻፈኝ ዊኪፒዲያ ላይ የሆነ ፋይል ማፈልግ ከሆነ እዚህ ጋር ለምሳሌ ፓወር ሲስተም ይሄ ሰርች ባደረግ ስለ ፓወር ሲስተም ከዊኪፒዲያ ላይ በቀላሉ ማግኔት ይችላልው ማለት ነው። የለብኝ ወርድ ጋር ተቀምጨ ማለት ነው ኢንተርኔት ሳልገባ። ሌላው ስቶር ከዊኪፒዲያ በተጨማሪ ሌሎችንም እነዚህ ያሉ በቀላሉ ማግኔት ይችላል ማለት ነው። እዚህ ጋር አሉ እነዚህ የምታያቸው በሙሉ ማለት ነው። እነዚህ የምታያቸው በሙሉ ለወርድ እንደ ሀልፐር የሚያገለግሉ ናቸው ማለት ነው። ሌላኛው ኦንላይን ቪዲዮ ቪዲዮን ኦንላይን የሆነ ቪዲዮ ማስገባት መንገድ ከየት ላስገባላል? ዩቲዩብ ላይ ያስገባልኝ አልኩት። ስለዚህ እንጀራ ቲዩብ እንጀራ ቲዩብ ኢንተር። ስለዚህ ከእንጀራ ቲዩብ ፋይል በቀላሉ ለምሳሌ አሁን በቅርብ የተሰራ ፋይል እዚህ ጋር ከዩቲዩብ ከእንጀራ ቲዩብ ላይ ይሄንን ባስገባው ሴን ኢንሰርት። ስለዚህ ይሄንን ዩቲዩብ በቀላሉ ማስገባት ቻልኩ ማለት ነው። ማስገባት ቻልኩ ማለት ፒክቸሩ ከዛ የመጣ ነው። ወይም ደግሞ ሌላ ሌላ ኦንላይን ቪዲዮ ሄደን እዚህ ጋር እንጀራ ቲዩብ እንጀራ ቲዩብ ኢንተር። ስለዚህ እንጀራ ቲዩብ ላይ ያለ ፋይል ይሄንን ባስገባ ኢንሰርት ቀጥታ እንጀራ ቲዩብ በዚህ መንገድ ማስገባት እንችላለን ማለት ነው። ይሄ ኢንሰርት ኦንላይን ቪዲዮ ማለት ነው። ሌላው ሃይፐርሊንክ ነው። ሃይፐርሊንክ ማለት ደግሞ አንድ ፎልደር ላይ ያለን ከዚህኛው ጋር ሊንክ ማድረግ ማለት ነው። ለምሳሌ ኦክቶበር የሚላል ለዚህ ዶክመንት ላይ ስለዚህ ኦኬ ብለው ሃይፐርሊንክ መስራት ይችላል ማለት ነው። ከዛ ኢንሰርት እዚህ ጋር ሃይፐርሊንክ ሰራውለት ማለት ነው። ስለዚህ ራን በምናደርግበት ሰዓት ይሄን ክሊክ ስናደርግ ፕሌይ ባደረግንበት ሰዓት ክሊክ ስናደርግ ሃይፐርሊንክ አደረግን ማለት ነው። ሌላኛው ቡክማርክ ነው። ቡክማርክ ኔም እንጀራ ቲዩብ ቢየብል ሎኬሽን ወይም ሌሎችን አሁን እዚህ ጋር ቡክማርክ ያደረግነውን ያስመርጠናል ማለት ነው። ሌላኛው ክሮስ ሪፈረንስ ነው። ክሮስ ሪፈረንስ አይተም አለን እዚህ ጋር ሄዲንግ አለን ፉተር አለን ኢኩዌሽን አለን ቡክማርክ አለን ለምሳሌ ፊገር ዘን ፊገር ቷልኝ ፊገር ቱን ኢንሰርት ባደርገው ኢንሰርት ካልኩ በኋላ ክሮስ ስለዚህ ይሄ ምን ሆኗል ማለት ነው? ክሮስ ሪፈረንስ አለኝ ማለት ነው። ይሄ ክሮስ ሪፈረንስ አለኝ ማለት ነው። በዚህ መንገድ ሌሎችንም ለምሳሌ ኩዊክ ፓርት ላይ ደግሞ ምን እናስገባለን? ኢኩዌሽን መጻፍ በቀላሉ እንችላለን። አውቶ ቴክስት ዶክመንት ፕሮፐርቲ ፊልድ ቢልዲንግ ብሎክስ ኦርጋናይዘርስ እነዚህን በቀላሉ መስራት የሚያስችለን ነው። ኩዊክ ፓርትስ ኢኩዌሽኑን በቀላሉ መጻፍ እንድንችል። ሌላው ወርድ አርት ነው። ወርድ አርት ምን አይነት ወርድ ነው መጻፍ ያለብኝ? ለይታ የሚያምር ወርድ እንድንጽፍ ወርድ አርት ተጠቅመን። ሌላው ካፕ ድሮፕ ካፕ ይባላል። ይሄን አንደኛው ሌተር ብቻ ወስደን ማርጅን ወይም ሌሎችን ድሮፕ ካፕ ሳምፕሎችን መውሰድ እንችላለን ማለት ነው። ስለዚህ ድሮፕ ካፕን የት እናገኛለን ማለት ነው? ኢንሰርት ውስጥ ሶሪ። ሌላኛው ሲግኔቸር ላይን ነው። ማይክሮሶፍት ሲግኔቸር ላይን ኤግዛምፕል እዚጋ አሁን ይሄንን ስም ባስገባው ማማሙት ሳይን ታይትል ዩቲዩበር ሰጀስት ኢሜል 12HAYMA ኖ አማኖት @gmail.com አለው ሳይነርስ ቱ አድ ኮሜንት
comment no comment add in dadr gyanagnyal allo biye okay bilo selezi kezi ga men allay malatno signature allay malatno signature allay bezi meseret signature in በቀላሉ ማስቀመጥ ይችላል ማለት ነው። signature አሁንም insert ውስጥ ነኝ then date and time የተኛው ላርግላይ ያስመረጠኛል wednesday ዛሬ wednesday ነው may 4 5 ልክ then sample in ባደርገው then automatically update እንዲወርድ ከፈለኩ ችግር ካረጋለሁ ከዛ ወጪ ዘጋታለሁ ማለት ነው። then okay date ያስገባልኛል ይሄም date እዚህ ጋር አስገባልኝ ማለት ነው። date አስገባልኝ ማለት ነው። ቀጣዩ ኦብጀክት ነው። ምን አይነት ኦብጀክት ያስገባ? AutoCAD drawing ወይም ሌላ ለምሳሌ AutoCAD drawing ወለጋ ኦኬ። ስለዚህ AutoCAD drawing ፕሮግራም ወራን ስለአልኩነት ይሄ ኦብጀክት ያስመርጠኛል ከዚህ ማይክሮሶፍት word enable package word pad document microsoft graph chart foxy reader document pdf ለምሳሌ ኦኬ ብሎ አንዱን ዶክመንት እንዳስገባ ያዘኛል ማለት ነው። ስለዚህ ይሄን ዶክመንት አስገባው ማለት ነው። ይሄን ዶክመንት በዚህ መንገድ አስገባው ማለት ነው። ምን የሚሆነው ነው? ይሄ ኦብጀክት አስገባ ሲል ሌላው ኢኩዌሽን ነው። ኢኩዌሽን ይሄ ፎርም ኢኩዌሽን አለ ወይም ደግሞ አናቱ ላይ ክሊክ ስናደርግበት የሚመጣልን ሲምቦል አለ ልክ እንደዚህ ማለት ነው። ኢኩዌሽኖች አሉ እነዚህ ኢኩዌሽን ሲምቦል አለ fraction number alle a over b bezi form bezi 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 mathematics la yemtekam bat derivation function alle e change function alle partial derivation function alle delta function alle power root alle nezi fraction le mat ne yenyu degmo logarithm function is the power of x x miron x the power of under enten superscript na underscript yone ስንመምረጥ سنፈልግ ነው። ይሄ ደግሞ አንደር ራዲካል سنፈልግ በወርድ ማለት ነው። ለምሳሌ a ስኩዌር ፕላስ b ስኩዌር አንደር ራዲካል ክሊክ ምናደርከውና x ስኩዌር ፕላስ y ስኩዌር ይሄን ያስመርጣ ማለት ነው። ሌላኛው ኢንቴግራል ፋንክሽን ኢንቴግራል ፋንክሽን ሰርክላር ኢንቴግሬሽን ኖርማል እስከ ሰርድ ኢንቴግሬሽን ድረስ መስራት እንችላለን ማለት ነው። ሌላኛው ሳም ፋንክሽን ላርጅ ኦፕሬተርስ ሳም ፋንክሽንስ እነዚህ probability functions union እነዚህ ለሌላኛው bracket type of bracket curl brace square brace እነዚህ integral functions አሉ እዚህ ጋር በዚህ መንገድ። ሌላኛው logarithmic functions sin cosine tan cos x sec cos sin inverse cos inverse tan inverse እነዚህን ለመጻፍ sin እንጠቀማለን ማለት ነው። ሌላኛው accent ነው as a power of something as a power of dot ልክ እንደዚህ እንጠቀምበት word ላይ አማርኛ ቃላት ላይ ለምሳሌ አሁን እነዚህ ለምሳሌ ግዝ ቋንቋን ስንጠቀም ወዳቂ ሰያፍ ተነሽ የሚባሉ ቃላትን የምንለይበት አይነት ሲስተም አጻጻፍ ማለት ነው። ሌላኛው ኦፕሬተርስ ነው። ኦፕሬተርስ ፕላስ ሲደመር ወይም እኩል ይሆናል ሲቀነስ እኩል ይሆናል ልክ እንደዚህ መልክ እንጽፍባቸው አንደር ለምሳሌ አሁን ቬክተር ኳንቲቲ ለማጻፍ እዚህ ጋር v አንደር የሚሆነውን ቬክተር ኳንቲቲ እንጽፍበት የምንችለው ነው። ይሄኛው ደግሞ matrix function እንጽፍበት የምንችለው matrix function 1 by 2 2 by 1 1 by 3 3 by 1 ያለ በዶት ዶት ልክ እንደዚህ 1 function እንደዚህ መንገድ የምንጽፍበት ማለት ነው። ሌላኛው ላይ ሲምቦል ነው ያለ ሲምቦል ክሊክ ስናደርገው የሚያሳየን ሲምቦል ትንሽ ናቸው እዚህ ጋር ግን እዚህ አናቱ ላይ ክሊክ ብናደርግ ሲምቦል ይሰጣናል ማለት ነው። ሲምቦል ሲሰጣናል ማለት ነው ከነዚህ። ስለዚህ በዚህ መንገድ እነዚህ ሲምቦል ኢኩዌሽን ኢንሰርት ውስጥ ያሉት በሙሉ በዚህ መንገድ ይሰራሉ ማለት ነው። ሌላኛው ዲዛይን ነው። ይሄ ፔጅ ዲዛይን ነው። የትኛውን ዲዛይን ላርግላችሁ? ታይትል ኖርማል ቲም አለን እዚህ ጋር ምን አይነት ቲም ነው ያለን? የትኛውን ቲም እንጠቀም? የትኛውን ቲም ለምሳሌ እንት እንጠቀም ከሆነ ከለሩን እዚህ እንድንጠቀመዋለው ማለት ነው። ዘን ወይም ደግሞ ልክ እነዚህ ቲም ያስመረጠናል ቲም ዲዛይን እናረጋለን ማለት ነው። ከዛ በኋላ ካለር የፔጁ ካለር ምን አይነት ካለር ልትጠቀመው ኦፊስ 10
yellow, green, ልክ በዚህ መንገድ የኦፊሱን ዶክመንታችን እንዲያመጣ ሌላ ፎንት ነው የትኛው ፎንት ለተቀመ ኦፊስ ኦፊስ ካሊብሪ እነዚህ ይጋ ያሉትን ለዶክመንታችን የሚጠቅመን ያሳየናል ማለት ነው ሌላው ፓራግራፍ ስፔሲንግ ነው የትኛው ፓራግራፍ ነው ዲፎልት ነው ኖ ፓራግራፍ ስፔሲንግ ነው ኮምፓክት ታይት ኦፕን ሪላክስድ ደብል ይያለ ይከተላል ማለት ነው ይሄ ስፔሲንግ ይባላል ሌላኛው ኢፌክት ነው የትኛው አይነት ኢፌክት የትኛው ፍሎ ሊጠቀም ሚለውን እዚህ ጋር እናገኛለን ማለት ነው ኢንሰርት ዲዛይን ላይ ስለዚህ እዚህ ጋር ዋተርማርክ ለምሳሌ አሁን አንድ ዶክመንት ጽፈን ኮፒ እንዲደረግ እንዳይደረግ ምን ፈልግ ከሆነና መልእክቱን ማስተላለፍ ግዴታ ሆኖ ከተገኘ ዳንት ኮፒ ብለን ከዋተርማርክ እንድንጽፍ ይደረጋል ማለት ነው ያንን ለመጻፍ እንገባለን ዋተርማርክ የት ውስጥ ገብተን ወርድ ከከፈትን በኋላ ዲዛይን ክሊክ አድርገን ማለት ነው ሌላው ፔጅ ከለር ነው የትኛውን ከለር ላድርግላችሁ የፔጁን ለምሳሌ የተለያየ ከለር ሰጠን እንድንሰራ ካስፈለገ በዚህ መንገድ ላይ ሌላው ፔጅ ቦርደር ነው ፔጅ ቦርደራችን ለምሳሌ ሰርቲፊኬት ምናዘጋጅ ከሆነ ለዛ ሰርቲፊኬት ፔጅ ቦርደር ካስፈለገን ቦክስ አለ ሻዶ አለ ስሪ አለ ለምሳሌ እኔ ቦክስ ባረገው እዚህ ጋር ቦክስ ያሳየኛል ከዛ የትኛውን አይነት ከለር ያስመርጠኛል እዚህ ከለር መምረጥ ስላለብኝ ማለት ነው ሌላው ሳይዙን የቦርደሩን ሳይዝ እዚህ ጋር ያስመርጠኛል ከዛ በኋላ አርት የትኛውን አርት ላድርገው እነዚህን ከምሰጠው ሰርቲፊኬት ጋር የሚሄድልኝን አብሮ ከዚህ መርጣለሁ ማለት ነው ለምሳሌ አሁን ለተማሪዎቹ ሰርቲፊኬት ማዘጋጀት ትፈልግ ልክ በእንደዚህ መልክ እርሳስ ወይም እስክሪብቶ ምልክት ወይም የደብተር ምልክት እንዲሰጥ አድርገዋለሁ ማለት ነው ከዛ በአንድ መስመር ኦፕን እንዲሆን ከፈለኩኝ አንዱ መስመር ኦፕን እዚህ ጋር ፊልተር አድርጋለሁ ይችን ወይም ከታች ከቀኝ ከግራ ልክ በዛ መንገድ ኦፕን አድርግና አሁን ይሄን ሼዲንግስ ምን አይነት ሼዲንግስ ነው የትኛውን ከለር ሊስት ለምሳሌ ይሄን ከለር ብሰጠው ሼድ አደረገልኝ ማለት ነው ዘን ክሊር እዚህ ጋር ስንት ፐርሰንት 10% ልክ በዚህ መንገድ ኦኬ ብለው ዶክመንት የሰራው ዶክመንት በዚህ መንገድ ይሰራል ማለት ነው ይሰራል ይሄ ልክ በዚህ መንገድ ከሰራን በኋላ ይሄን ዲዛይን ሊያገኝ ማለት ነው ሌላው ፔጅ ላይ አውጥተናል ፔጅ ላይ አውጥተን ማርጂናችን ምን አይነት ማርጂን ነው መጠቀም ያለብን ማርጂን ማለት ነው በጣም ጠባ ሰፊ ኖርማል ናሮ ልክ ሞዴሬት እዚህ ጋር ወይም ደግሞ ካስተም ሳይዙን እዚህ ጋር ካስተም ማድረግ እንችላለን ማለት ነው ካስተም ማድረግ እንችላለን ማለት ነው ዘን ላንድስኬፕ ነው ፔፐራችን የሚሆነው ፖርትሬት ነው የሚሆነው እዚህ ጋር ያስመርጠናል ዘን መልቲፕል ፔጅ ይለኛል ሚረር ማርጂን 2 ፔጅ ፐር ሺት አንድ ሺት ውስጥ ሁለት ፔጅ እንዲወጣልኝ ከፈለኩ ልክ በዚህ መንገድ ጽፋለሁ ማለት ነው ይሄ ኖርማል ነው ዘን ኦኬ ላለሁ ማለት ነው ሌላው እዚህ ጋር ኦሪንቴሽን ላንድስኬፕ ፖርትሬት ዘን ሳይዝ A4 A3 ሌተር እያለ ብዙዎቹ ስላሉ ከዚህ አንዱን እንመርጣለን ማለት ነው ሌላኛው ነምበር ኦፍ ኮለመን ነው ብዙ ኮለመን መጻፍ ከፈለግን ነው ኮለመንስ ውስጥ ወርድ ከከፈትነው በኋላ ላይአውት እንገባና 1 2 3 ወይም ደግሞ በጣም ብዙ ከፈለግን እንደየፍላጎታችን ኮለመኑን እንመርጣለን ማለት ነው ሌላው እዚህ ጋር ብሬክ ነው ፔጅ ለማውጣት እዚህ ጋር ፔጅ ነምበር ለመስጠት page column text next page continues even page old page ያ ብሬክ ማድረግ እንችላለን ማለት ነው ሌላኛው ላይን ነምበር ነው ይሄ ደግሞ የሚገጥማችሁ የት ነው ሪሰርች ፔፐር ሰርታችሁ ከነበረና ያ ፔፐር ልክ ለኮመንት በቁጥር መልክ ሊመጣላችሁ አይታችሁ ሊሆን ይችላልና ያ ወረቀት ያ የተሰጠው ቁጥር ይሄ የተሰጠው ቁጥር ኮፒ እንዳይደረግ ተፈልጎ ሊሆን ይችላል ስለዚህ በምንድን ነው ይሄ ወንተን የሰጡት ብላችሁ ምታስቡ ከሆነ የላይን ነምበሪንግ የተሰጠ ነው ማለት ነው። ሪስታርት ኢች ፔጅ ብለው ኢች ፔጅ ይሰጠኛል ማለት ነው። ኢች ፔጅ ይሰጠኛል። ሌላው በዚህ በተመሳሳይ ከዚህ ከኢንሰርት ከዲዛይን ውስጥ ገብሆነ ቦርደሩን ማጥፋት እንፈልግ ያስቸግረናል የኛ ያስፈልገን የሚል ከሆነ ነን የሚለውን ክሊክ እናደርግና ኦኬ እንላታለን ማለት ነው። ስለዚህ በዚህ መንገድ መጻፍ እንችላለን ማለት ነው። ሌላው ተይለን መለስና ዘን ሃይፈኔሽን ይሄ ደግሞ ከዚህ እዚህ ጋር ይሄ ዳር ላይ እንደዚህ የሚሞላብን ከሆነ እንትን ጥቅጥቅ ዝም ብሎ ከፍት የሚበዛበት ከሆነ እሱን ለማጥፋት አውቶማቲክ ሃይፈኔሽን እናደርጋለን ስለዚህ ያጠጋጋ ዶክመንታችን እንዲያምር ያደርጋል ወርድ ለምሳሌ አሁን ዶክመንቴሽን የሚል ወርድ ቢኖረንና ወደዚህ ዳር ላይ ወደ ራይት ቦርደር ያለው ቢጠባው ዶክ ብሎ የሆነ ፓርቱን ቆርጦ ልክ በዚች አይነት አንደርስኮር የመሰለች ነገር በዛች ይቆርጥና ያሳየናል ማለት ሌላኛው ኢንደንት ነው ከሌፍት ወደ ምን ያክል ይምጣ ከራይት ምን ያክል ይምጣ ከቢፎር እና አፍተር ከላይና ከታች የሚለውን ያሳየናል ማለት ነው
ያሳየናል ማለት ነው። ሌሎችም እነዚህ ለነር ሴሌክት ሴሌክት አድርጋል መምረጥ እንችላለን ማለት ነው። ሌላኛው ሪፈረንስ ነው። ሪፈረንስ ሪፈረንስ ላይ የትኛውን አይነት ሪፈረንስ ይጠቃም ሚል ያስመርጠናል። ሪፈረንስ ስለዚህ ሪፈረንስ ላይ ስንመጣ ቴብል ኦፍ ኮንተንት ለማውጣት ሄዲንግ መርጠን ቴብል ኦፍ ኮንተንት ለማውጣት ያሳየናል ማለት ነው። ኮንተንት ቴብል ኦፍ ኮንተንት ሪሙቭ ለማድረግ ራሱ ቴብል ኦፍ ኮንተንት ለማውጣት እዚህ ጋር መምጣት አለብን። ሌላኛው ቴክስት ለመጀመር ቴብል 1 ሌቭል 2 ሌቭል 3 አፕዴት ቴብል አፕዴት ለማድረግ እዚህ ጋር ደግሞ ኢንሰርት ፉትኖት ቢያስፈልገን እዚህ ጋር ለምሳሌ እንጀራ ቲዩብ ሰብስክራይብ ኤንድ ሼር የሚል መጻፍ ፉትኖት ከፈለኩ ዶክመንታችን ላይ ፉትኖት ላይ አስቀምጥኩት ማለት ነው። ሌላ ኢንሰር እዚህ ጋር በኤንድ ኖት ሪፈረንስ አለ ሜንድ ላይ አለ የምጠቀማቸው ነው ስለሆኑ ከነዚህ አንዱ ተቀማለው ማለት ነው። ዶክመንት እየሰራው ዛሬ አላማው ኢንትሮዱስ ማድረግ ነው እንደ መግቢያ ስለሆነ እያንዳንዱን የት እናገኛለን የሚለውን ለማየት ስለሆነ ማለት ነው። ሌላው ሾው ኖትስ ኖት ካስፈለገኝ እዚህ ጋር ኖቱን ሾው ለማድረግ የምጠቀምበት ማለት ነው። ይሄ አንዱ ሪፍሬሽ ለማድረግ ኤክስፖርት አስ ዊዝ ላይብረሪ ኦፊስ ኦር ዊዛውት ሜንድሌ ፊልድ ሜንድሌ የሚያስፈልገውን ኤክስፖርት ለማድረግ ነው። እዚህ ጋር ደግሞ ሪፈረንስ ታይፕ ያሳየናል። ኢንሰርት እዚህ ጋር ኤፒኤ አለ type of citation ማለት ነው። IEEE አለ ISO አለ GEST GOST አለ MLA አለ እነዚህን ደግሞ ልክ በዚህ መንገድ መስራት እንችላለን ማለት ነው። ሌላው insert bibliography ያ bibliography insert ማድረግ ከፈለግን manage source style በሙሉ በእነዚህ መልክ ሪፈረንስ ላይ እናገኛለን። ሌላው mailing ነው። certain sentences merge ማድረግ ከፈለግን መላክ ከፈለግን highlight ማድረግ ከፈለግን preview result ማድረግ ከፈለግን በዚህ መንገድ እንሰራለን ማለት ነው። ሌላው ሪቪው ነው። ስፔሊንግ ግራመር ሪቪው እናደርጋለን። ቴሸር እዚህ ጋር ሪቪው እናደርጋለን። ወርድ ካውንት እናደርጋለን። ስማርት ሉክአፕ እንሰራለን። በዚህ መንገድ ሌሎችንም እንደዚህ እያደረግን እንሰራለን ማለት ነው። ሌላው ሪቪው ላይ ኮመንት ነው። ኮመንት ለምሳሌ ኮመንት ማጥፋት ከፈለግ ኮመንቱን እዚህ ጋር የሰጠሁት ቅድም መጀመሪያ ስጀምር ያያችሁት ኮመንት እዚህ ጋር አለ። ይሄንን ኮመንት ሪሙቭ አድርግ ፈልግ አክቲቭ ይሆናል። ይሄን ሪሙቭ ለዋለው ወደ ነበረበት ይመልሳል ማለት ነው። ያ ማለት አክቲቭ ሆኖ ስራችንን ሰርተን ስንጨርስ ሪሙቭ ምን ያደርግበት ማለት ነው። ሌላ ዶክመንት ሳንሰራ ማለት ነው። ሪሙቭ ፕሪቪየስ ኔክስት ይያለ ይከተላል ማለት ነው። ይሄ ፔጅ ትራኪንግ ነው። ቻንጅ ምንድነው መቀየራው እዚህ ጋር የሚለውን ሌላ ሲምፕል ማርካፕ አለን ኦል ማርካፕ አለን። ለምሳሌ እኔ ሲምፕል ነው ይሄን ሲምፕል አድርጉት ማለት ነው። አክሴፕት ከሆነ ስራችንን አክሴፕት አክሴፕት አደረግን ማለት ነው። ሌላው ቪው ነው። ምንድነው ማየት ፈልክ? ሪድ ሞድ ፕሪንት ላይ አውት። አሁን ይሄ ፕሪንት ላይ አውት ነው። ሪድ ሞድ ሲሆን ሪድ ሞድ ሲሆን ልክ በዚህ መንገድ ነው የምናነበው። ኤዲት ማድረግ አንችልም እዚህ ጋር ይሄን ክሊክ አድርገን ነው አስተካክለን ማለት ነው። ስለዚህ ስኬፕ አድርገን ወደ ነበረበት መለሳለሁ። ቪው አሬንጅ ኦል ቪው ስላይድ ባይ ሳይድ ሳይድ ባይ ሳይድ ዶክመንት ለምሳሌ ሳይድ ባይ ሳይድ ከሆነ ሁለት ዶክመንት ማሳየት ከፈለኩኝ አንደኛው ዶክመንት ከሌላኛው ዶክመንት ጋር እዚህ ያየው ከዚህኛው ጋር ክሊክ ማድረግ ይችላል ማለት ነው። መስራት ይችላል። ለምሳሌ የዚህን ግራፍ ኮፒ ማድረግ ከፈለኩ እዚህ ጋር በቀላሉ ያየውት ማለት ነው። ቻንጅ ለማድረግ ይሄን ድሮ ለማድረግ እዚህ ጋር ማየት ይችላል ማለት ነው። ሳይድ ባይ ሳይድ ይሆንልኛል ማለት ነው። ምንድነው ኒው ነው የሚከፍትልኝ ወይ የነበረው ነው የሚከፍትልኝ ይላል። ስለዚህ በዚህ መንገድ ሳይድ ባይ ሳይድ እንዳይ ይረዳኛል ማለት ነው። ሌላው ፐርፌክት ሰማሪ ኦፍ ፖሲብል ኤረርስ ምንድን ይረር ነው ያለኝ? ምን ይረራል? ለዚህ ግራመርሊ ፐርፌክት ስለምጠቀም ነው ያን ክሎዝ ይሄን ወደ ነበረበት መልሰውና ማለት ነው። አሁን ቼክ እያደረገ ነው፣ ዶክመንቱን ቼክ እያደረገ ነው። ስለዚህ ሌላው ደግሞ ኦፊስ ሪሞት ነው። ኦፊስ ሪሞት ማለት በስልካችን ላይ ሆነን ልክ ፕሬዘንት እያደረግን ከሆነ እና ፖይንተር ከሌለን ፖይንተር መጠቀም እንችላለን ማለት ነው። ፖይንተር መጠቀም እንችላለን ማለት ነው። ፖይንተር ስንጠ እንደ ፖይንተር መጠቀም እንችላለን ማለት ነው። ይሄንን
በቀላሉ መስራት እንችላለን ማለት ነው። ሌላኛው እዚህ ጋ ሃይድ የሆኑ ግን መታየት የምንፈልጋቸው ነገሮች ካሉ ወይም በቀላሉ ማስታወስ የማንችል ከሆነ እዚህ ጋር ጽፈን ሰርች እንላለን ማለት ነው። ሰርች እንላለን። በዚህ መንገድ ወርድን የት ቦታ ምን አገኛለሁ የሚለውን ነገር ማድረግ እንችላለን ማለት ነው። ሌላው ሆም ላይ ነው። ሆም ላይ ፔስት አለ፣ ፔስት ስፔሻል አለ፣ ኮፒ ከት፣ ፎርማት ፕሪንተር አለ፣ ፎንት ታይፕ አለ፣ ፎንት ሳይዝ አለ። እዚህ ጋር ታይፕ ኦፍ፣ እዚህ ጋር ሴንቴንስ፣ ሎወር ኬዝ፣ አፐር ኬዝ፣ ካፒታል ኤች፣ ወርድ ቶግል። እዚህ ጋር ቡሌት መጠቀም ከፈለግን ቡሌት፣ እነዚህ ቡሌቶች እንዴት እንጠቀምባቸዋለን በቀጣይ ስለምንመጣባቸው። እዚህ ጋር አዘ ሌፍት፣ አዘ ሴንተር፣ አዘ ራይት፣ ጀስቲፋይ፣ ከዛ ደግሞ ቨርቲካል ስፔሲንጉን እዚህ ጋር ፓራግራፍ ቨርቲካል ስፔሲንጉን እዚህ ጋር እናያለን ማለት ነው። ሌላው አንድ ዶክመንት ወደፊት ወደ ኋላ እንዲሄድ ከፈለግን ሴሌክት አድርገን ወደፊት ወደ ኋላ መላክ እንችላለን። ይሄኛው ደግሞ ከለር ፊል ማድረግ ብንፈልግ ከለር ቲም ይባላል። ይሄ አልፋቤቲካሊ በማስቀመጥ የሚያገለግለን ነው። አልፋቤቲካሊ ማስቀመጥ። ይሄ ደግሞ ቅድም ሳሳያችሁ መጀመሪያ ላይ የነበረውን ዶክመንት እዚህ ጋር ልክ በዚህ መንገድ ይመጣባችሁ ማድረግ እንደምትችሉ ሳሳያችሁ ነው። ይሄኛው ሄዲንግ ነው። ሄዲንግ 1 2 3 ብዙ ሄዲንግ አለ። እነዚህ በሙሉ ማለት ነው። እነዚህን ሄዲንጎች በዚህ መንገድ ማግኘት እንችላለን ማለት ነው። ሌላው አንድን ወርድ ለምሳሌ ሪሰርች እየሰራን ፕሮፖዛሉ ላይ መጻፍ እንጀምራለን። ፋይናል ሪሰርቻችን ማለት ነው። ስለዚህ ፋይናል ሪሰርቻችን ፕሮፖዛል ላይ ዊል እያል ስንሰራ ከነበረ እና ወደ ተሰርቷል ወደሚል አክትድ ወደሆነ ቴንስ መቀየር ከፈለግን ሪፕለስ የትኛውን ለምሳሌ ዊልን ወደ ውድ ወይ ደግሞ በሌላ ወርድ መቀየር ብንፈልግ የምንፈልገውን እዚህ ጋ ዜን መቀየር ያለበትን እዚህ ጋ እንጽፋለን። ዜን ሪፕለስ ኦል ብለን እንመርጣለን ማለት ነው። ሌላው እዚህ ጋ ሴሌክት ማድረግ እንድንችል የሚያሳየን ማለት ነው። ስለዚህ ለወርድ ያለን መግቢያ ይህን ያክል ይሆናል ማለት ነው። የዛሬው ስለተመለከታችሁ አመሰግናለሁ። ሰብስክራይብ ሼር ማድረጋችሁን አትርሱ። ታንኪዩ።